سلام تينا استلن بامل لو عالمي متجنو يا إثيوبيا أرثوذكس تارو بيتا كريستيان يمكن أن يعبزو أنت كتاتاو تيجه زينا بيتا كريستيان نو كزينا تجار سنيت بانتا عبرتش كويالو. قدامي وداد الرجنو زينا سنال في جود وبودن بق أدست بيتا كريستيان بكل يك الرب اللتن يا سلام ترينا بهجت ألبتن أجد بمتلال في انكسك عسيون كتلال بشاشة بني كتما تعسر يميجنو يها جرس بكت سرعة نج مجابيت سواتك أنفرد بيتك الرب وسيون تاج أماري يا عند سامن تجزي كتارو تسطو بتشال بمقربارسي ها جرس بكت يا أدب باورداز أفت بيتم مجابيت سواتك أن بودنو مسبرو توقال بزيه ዳይላይበት አቅላይ ቤተክነት ስር ተቋቋመው የህግ ኮሚቴ ሰብሳቢ ሆኑትን ጠበቃና የህግ አማካሪ አቶ አንዱ አለም በውቀቱን በስልካና አግረናቸዋል መጋቢት 6 ቀን ቅዱስ ሲኖዶስ በሰጣው መግለጫ መሰረት የኦሮሚያ ክልል መንግስት በክልሉ በህገ ወጥ መንገድ ተሽመናል በማለት የተሰማሩትን ግለሰቦች ሰብስቦ ወደ አዲስ አበባ እያመጣ መሆኑ ተገልጿል ነገር ግን አሁን በመዕራብ አርሲ ሀገረ ስብከትና በመዕራብ ጉጂ ቦረናና ሊበን አካባቢ የቀጠሉ እንቅስቃሴዎች መኖራቸውን መረጃዎች ያመለክታሉ። በመዕራብ አርሲ ሀገረ ስብከት ውስጥ በሚገኘው በአዳባ ላይ የወረዳ ጽህፈት ቤት ሲሰበር የሚያሳይ ተንቀሳቃሽ ምስል በትናንትናው ዕለት ተመልክተናል። ስምምነቶችን አለመፈጸማቸው የፍርድ ቤት ህግዶችን መጣሳቸው በህግ አግባብ እንዴት ይታያል? እንግዲህ በዋናነት የኦሮሚያ ክልላዊ መንግስት ርዕሰ መስተዳድር ኦቦሽ መልስ አብዲሳ ቃል እንደገቡ ባለፈውም ካባቶችን ተረድተናል ከሳቸው ቃል በላይ እኔ እንደግ ባለሙያ የሚያሳስረኝ የፍርድ ቤት ትዕዛዝ መኖሩ ነው አሁን እናንተም በተከታታቸው ቦታዎች እየተደረጉ ያሉ ንስቃሴዎች የፌራ ከፍተኛ ፍርድ ቤት በየካቲት 27 ቀን 2015 ዓመተ ምህረት የሰጠውን እግድ በመጣስ የሚደረጉ ንስቃሴዎች ናቸው አንደኛ ይሄ ግድ ጸንቶ የሚቆየው በተለይ ደግሞ በ25ቱ ግለሰቦችና በጠበቃቸው አቶ ኃይለ ሚካኤል ታደሰ ላይ እስከ መጋቢት 18 ቀን ድረስ ነው ጸንቶ የሚቆየው አይደለም በቤተክርስቲያን አድራሻዎች ቅጥር ግቢዎች መግባት ይቀርና ምልክቶቿን እንኳን እንዳይጠቀሙ ታግደዋል ስሟን አርማዋን ምልክቶቿን እንዳይጠቀሙ ታሪካዊ ቅርሶቿን እንዳይነኩ ወደ ገዳማቷ ወደ አብያተ ክርስቲያናቷ ኢትዮጵያ ውስጥ ባሉ የትኛው ንብረቶቿ ጋር እንዳይጠጉ የሚል ክልከላ አለ የፍርድ ቤት ትዕዛዝ ማለት ህግ ነው ህግ ሲጣስ ነው እንግዲህ ዝም እየተባለ ያለው ያኛው እንኳን የቀደም የተባለው አቶ ተመልሳ አብዲሳ ለመተባበር ፍቃደኛ መሆን ኤክስትራ ማይል ሄደው ወይም ግማሽ መንገድ መጥተው ያደረጉት መተባበር ነው በርግጥ ግዴታም አለባቸው ግን ግማሹ ፓርቱ እንደመተባበር የሚቆጠርም ለረሲያና ሰላም ከመቆቆር የመጣን ነው ሊሆን ይችላል ተወደደም ተጠላም እስከ መጋቢት 18 ድረስ በጉልህ እየተጣሰ ለማያሻማ የማያጠራጥር የፍርድ ቤት ትዕዛዝ አለ ያንን መሻሩ አሳሳቢ ነው ብዬ ልማየው ይሄ ልምምድ ምራሱ እንደ ሀገር በስተን አመልካች ስለሆነች በዚህ መዝገብ ብቻ ሳይሆን እንደ ህግ ባለሙያ እንደ ሀገር ራሱ ልምምዱ በጣም ያሳስበኛል ለምንድን ነው የፍርድ ቤት ትዕዛዝ እንደ ቀላል የግለሰብ አስተያየት ተቆጠረ ያለው የሚለው በጣም የሚገርም ነው አንደኛ ይሄ መጥፎ ልምምድ ነው እንደ ሀገርም አንድ መተማመኛችን ንብረትም እናፈራው ሰላሙ ለምንገባው እምነት አለን ብለን እምነታችንን የምናራመደው ወዘተ ማንኛውም ነገር የምንይዘው ህግ አለ ብለን ነው ህግ ይከበራል ብለን ነውና እንደዚህ የሚሆን ከሆነ ለነገር አሱ መተማመኛችን ምንድነው የሚለው ጥያቄ የሚፈጠር ነው በሁለተኛ ደረጃ ደግሞ ሌላ ጥያቄ የሚሆንብኝ ሰዎችስ ምንድነው የተማመኑት ነው የፌደራል ከፍተኛ ፍርድ ቤት ያዘዘው ትዛዝ ለኦሮሚያ ፖሊስ ኮሚሽን ለፌደራል ፖሊስ ኮሚሽን ለሰላም ሚኒስቴር ተሰጥቷል ይሄንንም ያቃሉ በመግለጫችንም በእናንተም ጣቢያ ጭምር ያሳወቅነው ነገር ነውና ይሄ ባለበት ሁኔታ ችላ ብለው ይሄን ሲያደርጉ ከጀርባቸውስ ማን ያለው ምንድነው የተደፋፉ እንደ ህግ ባለሙያም በጣም የሚያሳስበኝ ነው አጥብቄ ማወግዘው ጉዳይ ነው በተመሳሳይ እስረኞችን በተመለከተም እየተጣራ ይፈታሉ የሚል መረጃ ነበር ቅዱስ ሲኖዶስም በመግለጫው ያለ አግባብ የታሰሩ የቅድስት ቤተክርስቲያናችን ልጆች እንዲፈቱ በሚል ጥያቄ አቅርቧል በትናንትናው ዕለት ማለትም መጋቢት 7 ቀን 2015 ዓመተ ምህረት በሻሸመኔ ከተማ በእስራት ላይ የሚገኙ የሀገረ ስብከት ሰራተኞችና ሌሎች በዚህ ጉዳይ የታሰሩ ግለሰቦች የአንድ ሳምንት ቀነ ቀጠሮ ተሰጥቶባቸዋል ከጥር 25 ጀምሮ እየተጉላሉ ነው ያሉት በተመሳሳይ ሌሎች ቦታዎች ላይም እንደዚህ አይነት ድርጊቶች አሉ ይህስ በምን አግባብ ይታያል በተጨማሪ ደግሞ መጋቢት 6 ቀን ቅዱስ ሲኖዶስ መግለጫ በሰጠበት ዕለት ከመግለጫው በሰዓታት ልዩነት ሻሸመኔ ላይ
قدس ميكائيل بيتا كريستيان نا الدعاء كبابي ميجاني هولت هدوش بالبوليس ما يازات شون يميا ملكتو مرجعو تشالو يهيس منن نو ميا سايو انديت نو ساكا هيدو او هنجدي بزوانا باتوش ست مغلج عالة بقدس سينودوس ست مغلج عالة نمي نعمل دمران سنناي انجدي تسفا يتسرقين برو هي قدائي كذاري نغا ب ፖለቲካዊ መፍትሄ አስተዳደራዊ መፍትሄ ያገኛል በሚል ነበርና በባለፈው ሳምንት በፊት ነብዩ አቡነ አብርሃም ከኦሮሚያ መስተዳድር ወቦሽ መልስ አዲስ ጋር ባደረጉት ውይይት በጣም ተስፋ ሰጪ የሆነ ቃል ተገብቶላቸው ነበር። አብዛኞቹን አጣርተን ፈታለን ብሏል። ትንሽ አስቸጋሪ ሆኖ የነበረው በመሃል ያው በክርስቲያንነትና ሃይማኖትን ሽፋን በማድረግ የፖለቲካ አጀንዳ ለማራመድ የገቡ ሰዎች አሉ የሚል እምነት አለው መንግስት። ይሄ እኛም እንደፈጽሞ አይሆንም ልንል አንችልም። በጣም የተለያየ ቦታዎች ነው ጉዳት የደረሰው። ይሄንን አጣርቶ በእንባት መስጠት ያስፈልጋል። ቃልን በተገባው መሰረት በዛ ልክ እየተፈጸመ ነው ብለን ግን አናምንም እኔና የሙያ ባልደረቦቼ ማለት ነው። አሁንም ይቀራል እንረዳለን አንዳንድ ጉዳዮች ላይ እንረዳለን ምክንያቱም አሁን ባለው ሁኔታ ላይ የሚሰጥ ትዕዛዝ መሃል ላይ ቋረጣ ለታች ያለው ታይፈጽሙም መንግስት ራሱ ጠንካራ መዋቅር የለውም ይሄንን የሚያስፈጽምበት የሚል ይሰማል እዚህ ምዛ ያንን እንደው ቶለሬት አድርገን ግን እኛ እንኳን ስንጠቁም አሁን ቀደም እንዳልሽው ለኛ የታሰሩቶች አይነት እኛ ስንጠቁም ግን ቶሎ መልስ ማናገኝ ከሆነ ነው በስምነቱ መሰረት ቃል በተገባለ መሰረት እየተፈጸመ አይደለም ወደሚለው ድምዳሜ እንደሄደውና እናጣራለን። በጥቆማ ደግሞ እንደዚህ መመኑም ሲያመጣልን እኛ ያንን እናደርጋለን ማለት ነው። ለሚመለከታቸው ጸጥታ አካላት ለኮሚሽነር አራት ሰዓት ጀምሮ ማለት ነው ለሁሉም እናደርሳለንና ሰው ለኛ ማሳወቁን ይቀጥል ለእናንተ ማሳወቁን ይቀጥል እኛም እንታገላለን። አዳዲስ ወረራዎችንስ ማስቆም የሚቻልበት መንገድ ይኖር ይሆን? አዎ እንግዲህ የግድ ሰትን በተመለከተ እኛም ድጋሚ ጥያቄ እናቀርባለን። አሁንም ቢሆን ምናልባት እግዱ መጣሱ ከመጋቢት 6 ቅዱስ ሲኖዶስ ከሰጠው መግለጫ በፊትም የተደረገ ተግባር ነበር። ለፍርድ ቤት ኦዶቪዥዋል ማስረጃዎችን አደራይተን ሰጥተን ነበር። ምንድነው ይሄ የኛን ጉዳይ የሚመለከተው የፌደራል ከፍተኛ ፍርድ ቤት የመሰረታዊ መብቶችና ነጻነቶች ችሎት የሚባል አዲስ ችሎት ነው። በአዋጅ 1234 ዝባር 2013 የተቋቋመ ነው። አዲስ ችሎት ነው። አካሄዱን በተመለከተ ገና ብዙ ያልጠሩ ጉዳዮች አሉ። በምን አይነት ስነ ስርዓት ህግ ነው የሚመራው? ፕሮሲጀራሊ ምንድነው የሚሉት ብዙ አከራካሪ ነገሮች አሉና ያ ነው እየጠራ ያለው አሁን። የተጣሱ ቦታዎችን በተመለከተና አሁንም ደግሞ ግድ እንዳይጣሱ እኛ ያዘጋጀነው የህግ አካሄድ ያለ በዛ መልኩ ነው የምንሄድበት። ብፁዕ አቡነ በርናባስ የዋግ ህምራ ሀገረ ስብከት ሊቀ ጳጳስ በሰሜኑ ክፍል በተፈጠረው ጦርነት ከቀያቸው ተፈናቅለው በሰቆጣና አካባቢው ተጠልለው የሚገኙ ወገኖች በከፍተኛ ችግር ላይ መሆናቸውን በመግለጽ ኢትዮጵያውያን ድጋፍ እንዲያደርጉላቸው ጥሪ አስተላልፈዋል። ብፁዕነታቸው ከዚህ ቀደም በውጭና በሀገር ውስጥ እርዳታ ያላደረጉ አካላት ምስጋናቸውን አቅርበዋል። መምህር ማርቆስ ተበቃ። ባለፉት 2 አመታት በሰሜኑ የሀገራችን ክፍል ተከናውኖ በነበረው ጦርነት ከበርካታ ወረዳዎች የተፈናቀሉ ወገኖች በሰቆጣ ከተማና ዙሪያዋ ለመጠለል ተገደዋል። ሆኖም ግን በሁለት ወገኖች በተደረሰው ስምምነት መሰረት የተወሰኑት ወደ ቀያቸው መመለስ ችለዋል። ነገር ግን አብዛኞቹ በተለይም የአበርጌና የጻግርጂ ወረዳ ነዋሪዎች አለመመለሳቸውና በአሁኑ ወቅት ከሌሎችም አካባቢዎች ተፈናቅለው የሚመጡ ወገኖች ቁጥር እየበዛ መምጣቱ ይነገራል። ስለሆነም እነኚህ ተፈናቃይ ወገኖቻችን በአሁኑ ሰዓት በመላው ሀገራችን ክፍል በተከሰተው ድርቅ ምክንያት ካለው የእርዳታ አቅርቦት ፍላጎት መብዛት ጋር በተያያዘ የሚቀምሱትም ሆነ የሚልሱት አጥተው በተለይም ህፃናትና አረጋውያን እንዲሁም አካል ጉዳተኞችና ነፍሰ ጡር እናቶች በህይወትና በሞት መካከል ሆነው የወገኖቻቸውን እጅ እየጠበቁ መሆኑን በማውሳት ኢትዮጵያውያን በተለመደው ትብብራቸው እንዲደርሱላቸው በየቀኑ ከአጠገባቸው የማይለዩት ብፁዕ አቡነ በርናባስ የዋግ ኽምራ ሀገረ ስብከት ሊቀ ጳጳስ መጋቢት 6 ቀን 2015 ዓ.ም በሰጡት መልእክታዊ መግለጫ አባታዊ ጥሪ አስተላልፈዋል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደሚታወቀው በሀገራችን በተፈጠረው ጦርነት በሀገሪቱ በተለይም በሰሜኑ በኩል ብዙ ጉዳት እንደደረሰ ይታወቃል። የሰው ሞት፣ ፍልሰት፣ ስደት፣ ብዙ መከራዎች በሰው ልጆች እንደደረሱ ሁልጊዜ የሚነገር ነውና አሁን ዛሬ በዚህ ቀን
አጠቃላይ ለዓለም ህዝብ ማሳሰብ ምን ፈልገው እስከዚህ ቀን ድረስ በዋግህምራ ዞን ከ75000 ህዝብ በላይ ተፈናቃይ በመጠለያ ማለቱንና የህዝብ ከተፈናቀለ ከሁለት አመታት በላይ እንዳስቆጠረ የህዝብ ምንም የሚያገኘው ምግብና ልብስ ማረፊያ ቦታ እንደሌለውና የችግሩን ስፋት ለማሳየት ለማስረዳት ሁኔታዎቹ ስላስገደዱን የኢትዮጵያ ህዝብ በመረዳዳት መንፈሱ ዛሬም ከዚህ በፊት ሲያደርግ የነበረውን መልካም ተግባር መልካም ድጋፍ አሁንም ይህ ህዝብ በችግር በርሃብ በስቃይ ስላለ ይህን ድምጽ የምትሰሙ በሀገር ውስጥም በሀገር ውጭም የምትገኙ ወገኖቻችንን ለወገኖቻችሁ ድረሱላቸው የሚል ጥሪ በቤተ ክርስቲያኒቱ ስም በሀገረ ስብከቱ ስም ማስተላለፍ እፈልጋለሁ ማለት ነው። በእለቱ በየጊዜው የእነኚህ ወገኖችን ጉዳይ የምትከታተለው የኢሳት ቴሌቪዥን ባልደረባ የሆነችው መታሰቢያ ቀጸላ ስለ ጉዳዩ በማብራራት እርዳታ እንዲደረግ ጥሪ አስተላልፋለች። ያው እንግዲህ እንደሚታወቀው ልክ የዛሬ ዓመት ነበር የጎበኘናቸው። ከጎበኘናቸው በኋላ ተመልሰን አዲስ አበባ ስንደርስ ቶሎ ማገገም አቅቷቸው የሞቱ ህጻናትም እንዳሉ አይተናል። በሽታም ገብቶ ነበረ። የህፃናት በሽታም ገብቶ እንደነበር አውቀናል። በወቅቱ ብዙ ስለተሰራበት ጥሩ ርብርብ ተደረገና ከዛ በኋላ ከጦርነቱ መጠናቀቅ በኋላ መልሶ የተረሳ ሌላ አካባቢ ነው እና አሁን እንደገና ስንሰማ ትላልቁ ወረዳዎች እዛ አካባቢ ያሉት አሁንም ድረስ ስላልተለቀቁ በየጫካው በየሜዳው ላይ የነበሩት ባለፈው ዓመት ያየናቸው ኢትዮጵያውያኖች ከነ ህፃናታቸው አራሶችም እንደነበሩ በደንብ አስታውሳለሁ። ብዙ አካል ጉዳተኞችም አቅመ ደካሞችም እንዳሉ በደንብ እናስታውሳለን። ስለዚህ አሁን 2 ዓመት አለፋቸው ማለት ነው እዛ ቦታ ላይ እና በዚህ ሁኔታ ላይ መቆየታቸው ራሱ በጣም የሚያሳዝን ነው። ምናልባት ሁላችንም እዛው ቦታ ላይ ሄደን ድጋሚ ያሉበትን ሁኔታ ብናየው መልካም ነው ብለን እናስባለን። ከዚህ በፊት የለመናችሁ ብዙ የጠየቅናችሁ ኢትዮጵያውያን መጀመሪያ እዛ ከሄድን በኋላ ሁላችንም በችግሩ ከባድ የሆነ ድንጋጤና ህመም ውስጥ ገብተን ነበረ። አሁን ግን ተመልሰን ወደዛኛው አዙሪት ውስጥ ስለገባን ድጋሚ አይኖቻችንን ወደዛ ቦታ ላይ ሁላችንም እንድናደርግ ቦታውንም እንድንጎበኘው በተለይ ሚዲያዎች እዛም ቦታ ላይ የመጎብኘቱን ነገር እንደገና ሩቅም ስለሆነ በጣም አስቸጋሪ ስለሆነ ብዙ የሚደርስለት ላይኖር ስለሚችል ያው እንደሚታወቀው አቡነ ባርናባስ ናቸው እየዞሩ በየቦታው እየለመኑ ያሉት። አሁን ግን ያው ስለተገናኘን እዚህ ያለውን ነገር ስላስረዱን ሁላችንም እኛንም ጨምሮ ድጋሚ ወደ ቦታው የምናደርገውን እንቅስቃሴ ድጋሚ እንድናደርግና ያለውን ችግር በተለይ የህፃናቱንና የአቅመ ደካማዎችን ወደ አደባባዩ እንድናወጣ ሁላችንም አደራ እንላለን። በተለይ ከዚህ ከዝናቡ ጋር ዝናቡ ሲዘንብ አሁን በጣም ደስ ይለናል። ለቦረና ለድርቅ ላለበት አካባቢ ለሶማሌም ውጭ ላይ ላሉት ኢትዮጵያውያን ግን በጣም አደገኛ ነው። አሁን የምንነግራችሁ ከዚህ በፊት በቪዲዮ ማሳይተነዋል፣ ወደፊት ማሳየት እንችላለን። በየመሬቱ ላይ በየመንገዱ ላይ የወደቁ ኢትዮጵያውያን ናቸው እና እነሱን የመጎብኘት ነገር እንደገና ስላስፈለገ ሁሉም ኢትዮጵያዊ ያው የሚገባውን የዜግነቱን እንዲወጣ አደራ እንላለን። ብፁዕነታቸውም ከዚህ ቀደም ከውጭ ሀገርና ከሀገር ውስጥ ሆነው ድጋፍ ላደረጉ አካላት ምስጋና አቅርበዋል። እንዲህ ስንል ከዚህ በፊት የተደረገውን ድጋፍ በመዘንጋት በመርሳትም አይደለም። ይህ ህዝብ ከተሰደደ ጊዜና አመት ጀምሮ በእውነት የኢትዮጵያ ህዝብ ከኢትዮጵያም ውጭ ያላቸው ወገኖቻችንን ችግሩን ለማቃለል ያደረጋችሁት ያላችሁን ድጋፍና ጥረት ከልብ ማመስገን እፈልጋለሁ። ከዚህም በፊት በአሜሪካ በነበርኩበት ቆይታ የአሜሪካ ህዝብ ብዙ ድጋፍ አድርጓል። ያንንም ድጋፍ ለተፈናቀሉ ወገኖቻችንን እንደዚሁም ለፈረሱት አብያተ ክርስቲያናት በየመጠኑም ቢሆን ለማድረስ ተሞክሯል።
يهون منجي يشجرو صفات بقلالو يميفتا سلايد الله أهونم يتفنعك اللون يتسددون يتشجرون هزو وكية يدرسوا اللي ينطري ساس تلالف بتعلق تسفانو مالتنو عندهم بعد سوا هاجر سفكت بيجي أدواراتو بيجي قداماتو بعينت مالتنو قدم دالكو تلوكو شجر مقفس لهنا تراتري دوكيت مكورني أتاك علي مقفنك يهونو تنقرو شلو بيجي أدواراتو ما سوا سف سلفلقن يهنا دمس يمرسمو وقنو چاچن هلو بيجي أدواراتو የታቻላችሁትን ከአንድ ኪሎ ጀምሮ በመውሰድና እዚያም ያስተባብሩ ኮሚቴዎች ስላሉ በእነሱ በኩል ተሰብስቦ ወደ ተቸገሩት ወደ ተራቡት ወገኖቻችሁ ለማድረስ ይህንን ፕሮግራም ዘርግተናል ማለት ነው። በዚህ በቅርብ ሆኖ ማገዝ የለማርችል ወገኖቻችን ደግሞ ባንኮች አሉ በእነዚያ ያስገባችሁ ለነዚህ ወገኖቻችንን የምናደርስ መሆኑን በማመን የተቻላችሁትን ወገኖቻችሁ በርሃብ ከመታችሁ በፊት ይሄንን ጥሪ ሰምታችሁ እንድደርሱ በእግዚአብሔር ስም ማስተላለፍ እፈልጋለሁ። እግዚአብሔር አምላክ ለምትሰጡት ለምትረዱት ወገኖቻችን ሁሉ ጸጋውን በረከቱን አብስቶ ይስጥልን። እግዚአብሔር ኢትዮጵያን ሀገራችንን ይባርክልን። መጋቢት 6 ቀን 2015 ዓመተ ምህረት የተሰጠው የቅዱስ ሲኖዶስ መግለጫ የቤተክርስቲያንን አንድነት የሚያስጠብቅ መሆኑን ሊቃውንት አባቶች ገለጹ። መምህር ጌታቸው በቀለ። ቅዱስ ሲኖዶስ መጋቢት 6 ቀን 2015 ዓመተ ምህረት ባደረገው ያስቸኳይ ስብሰባ የወሰናቸው ውሳኔዎች በጣም ጥሩና ጠቃሚ መሆናቸውን አስተያየታቸውን ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መገናኛ ብዙሃን ድርጅት የሰጡ አባቶች ገለጹ። ቅዱስ ቤተክርስቲያን አንዳንድ ጉዳዮች በሚገጥሙ ጊዜ ሁልጊዜም ከላይ ከጥንት ከአባቶቻችን ከሐዋርያት ከዚያም ከአባቶቻችን ከሊቃውንት ጀምሮ ሲያዝ የመጣ ነው። ችግርን የሚፈቱት በስብሰባ ነው። ጉባኤ ማለት ሲኖዶስ ማለት ጥንቱንም ጉባኤ ማለት ነው። ጉባኤ ሊቃነ ጳጳሳት ወይ ኤጲስቆጶሳት ነው ሲኖዶስ ማለት። እና የስብሰባ ያደረገ መፍትሄዎችን ይሰጣል። ችግሮች እንቢተኝነት ሲገጥም ደግሞ ውግዘት ያደርጋል። እና አባቶቻችን በጥር 14 የተፈጸመ ጉዳይ ያስመልክቶ ጥር 18 የተደረገውን ነው ያንኑ ያጸኑ። ሌላ ነገር አይደለም። ያው በዚያ በተፈጸመ መሰረት ያው ከጊዜ በኋላ በጠቅላይ ሚኒስትሩ በኩል የተፈጸመ 10 የውል ሰነዶች አሉበት የስምምነት ሰነድ አለ። በዚያ ስምምነት መሰረት ጉዳዩ ስላልተፈጸመ አባቶች በድጋሚ በተላንትናው ዕለት መጋቢት 6 ቀን በቅርብ ያሉትን አበው ይዘው ውሳኔ አስተላልፈዋል። ውሳኔውም ያው ሶስቱ አበው ወደ ግቢ የመጡ ሲሆን ተሾሙ የተባሉት 25 ግለሰቦች እስካሁን ድረስ ወደዚህ የተሰጣቸውን ጊዜ ተጠቅመው ወደዚህ አልመጡም። በአምስት ቀን ውስጥ ያንን የተሰጣቸውን እድል ተጠቅመው የይቅርታ ደብዳቤ ይዘው ወደ ቅዱስ ሲኖዶስ እንዲቀርቡ ነው የተላለፈው። እጅግ በጣም ጥሩ ውሳኔ ነው። ቤተክርስቲያን ሁልጊዜም የይቅርታ ቤት እንደመሆኗ ይቅርታን ያሰፋች ታያለች ማለት ነው። ማይሆን ከሆነ ደግሞ ያው ብዙ ጉዳዮች ወደፊት ተጠብቃሉ ማለት ነው። ጥሩ ውሳኔን የተላለፈው 5 ቀን ሰፊ ቀን ነው። በቂ ቀን ነው። እስካሁን ከታየው ሁኔታ አንጻር ካለፈው ጉዳይ ተምሮ የገጠማቸውን ገጠመኞች ሁሉ ራሳቸው ያውቁታልና ለቅድስት ቤተክርስቲያናት ምን ያህል ፈተና እንደገጠማች ራሳቸው ያውቃሉና ይህንን ግንዛቤ ውስጥ አስገብተው ውይይት አድርገው ያው ወደ ቅዱስ ቤተክርስቲያናቸው ቢመለሱ በጣም ጥሩ ነው። በዚህ 5 ቀን ማለት ነው። ሁለተኛ የማይሆን ከሆነ ወይም ደግሞ ቢሆንም ውግዘት ለማንሳት ምላተ ጉባኤ ስለሚያስፈልግ ምላተ ጉባኤው ለመጋቢት 21 ቀን
ተጠርቷል ማለት ነው በመላተ ጉባኤ የተወገዘው በመላተ ጉባኤ ነው ተንሳይ የሚደረግለት መጋቢት 6 ቀን 2015 ዓመተ ምህረት ቅዱስ ሲኖዶስ የወሰነውና ያካሄደው ሁኔታ ምን ተመለከቷል የሚለው ጉዳይ ለተነሳው ጥያቄ እኔ ይሄንን ስራ የሚመራው የሚያስተካክለው እግዚአብሔር ነው ስለዚህ ሁሉ ጊዜ ቅዱስ ሲኖዶስ በአሁን ሰዓት ባለው ደረጃ ላይ ያንዳንዷ ጉዳይ የሚያያት ከቅዱስ ቤተክርስቲያን ለእለና ከቅዱስ ቤተክርስቲያን እንቅስቃሴ ከቅዱስ ቤተክርስቲያን ሃይማኖታዊና ቀኖናዊ እንቅስቃሴ አንጻር በመሆኑ በዚህ ደረጃ ላይ ቅዱስ ሲኖዶስ የሚገባው ኃላፊነት የሚገባው ማሰዋል የተሞላበት በጎቻችን ተነጥለው እንዳይጠፉ ወደ ቅዱስ ቤተክርስቲያናቸው እንዲመጡና እንዲመለሱ ያደረገው አካሄድ እጅግ የሚደንቅ የሚያስመካ የምንመካበት አካሄድ ነው ምክንያቱም ነገሮች ሊፈቱ የሚችሉ ሁሉ ጊዜ በመነጋገር በመወያየት ወነቱን በማቅረብ የተኛው ይሻላል የተኛው ደግሞ ይቆይ በሚል ሐሳብ እንጂ በጥላቻና በክርክር በወሬና በዛቻ ሊፈቱ ስለማይችሉ ቅዱስ ሲኖዶስ የወሰነውን ውሳኔ ለማስፈጸም መንግስት ላደረገው የህግ ማስከበር ስራም ምስጋና ማቅረቡም ተገቢ ነው ብለዋል። ለመንግስት እና ለኦሮሚያ ክልል መንግስት እና ለጠቅላይ ሚኒስቴር ምስጋና አቀርባለሁ። ይሄም እንድነው በአንዳንድ አይደፈሩም ተብሎ በነበሩ ቦታዎች ያሉ አባቶችን ወደ ተወሰነ ቦታ እንዲሰበሰቡ በማድረጉ ይሄ አንድ ሂደት ነው አንድ እርምጃ ወደፊት ነው ስለዚህ ላደረገው መንግስት በሚያደርገው አንዳንድ ባላስፈጸመው ጉዳይ ይወቀሳል በሚያስፈጸመው ደግሞ ይመሰገናል ተገቢ ምስጋና ነው ማለት ነው ይሄም አራት ሁሉ የተደረጉት ነገሮች ወሳኝ ኩነቶች ናቸው ጥሩ ነገር ነው የተደረገው ብዬ እኔ እንደ ግሌ እንደ ሊቃውንት ጉባኤ ወክየ ሳይሆን እንደ ግሌ ጥሩ ውሳኔ ነው ብዬ አምናለሁ እኩል ያሉ በመንግስት መዋቅር በኩል ያሉ ለሰላሙ ለአንድነቱ ለመቀራረቡ ያደረጉት ጉዳይ የሚመሰገን የሚከበር ነውና በዚህ ይቀጥሉ ግን የተወሰኑ መልካም ፈላጎች ብቻ ሳይሆን ሁሉም ከሰላም ተጠቃሚ ስለሆነ ሌሎችም የዚህ እድል ተሳታፊዎች እንዲሆኑ ጥሪ እናስተላልፋለን። በመጨረሻም ውግዘቱን ለማንሳት ብፁዓን ሊቃነ ጳጳሳት ለመጋቢት 21 ቀን 2015 ዓ.ም ተመረጠ ተጠቃለው ወደ መንበረ ፓትርያርክ ጠቅላይ ቤተ ክህነት እንዲመጡ ጥሪ መተላለፉ ይታወቃል። ብፁዕ አቡነ ዲዮናሲዮስ የምስራቅ ጎጃም የጀርመንና አካባቢው ሀገረ ስብከት ሊቀ ጳጳስ ከፖላንድ ኦርቶዶክስ ቤተክርስቲያን ሜትሮፖሊ ሊቀ ጳጳሳት ጋር በዋርሶ ውይይት በማድረግ የፖላንድ ብሔራዊ ሙዚየምን ጎበኙ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአካባቢው ስለመሰረተችው ቤተክርስቲያንና ለምእመናኑ ሊደረግላቸው ስለሚገባ ድጋፍ አስመልክቶ ከፖላንድ ኦርቶዶክስ ቤተክርስቲያን ሜትሮፖሊ ሊቀ ጳጳሳት ጋር ለመወያየት በብፁዕ አቡነ ዲዮናሲዮስ የምስራቅ ጎጃምና የጀርመን ሀገረ ስብከት ሊቀ ጳጳስ የተመራ ልዑክ ወደ መንበረ ፓትርያርካቸው በመሄድ ሰፊና ውጤታማ ውይይት አድርጓል። ለልዑኩ አስቀድሞ በተያዘለት መርሃ ግብር መሰረት በከተማው ወደሚገኘው የፖላንድ ብሔራዊ ሙዚየም በመሄድ በዚያ የሚገኙ በርካታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅርሶችን ጎብኝተዋል። በጉብኝቱም መቼና በማን እንደመጣ የማይታወቅና በሙዚየም ውስጥ ልዩ ቦታ ተቀምጦ የሚገኘውን ጽላተ ህግ ልዑኩ ወደ ኢትዮጵያ በሚመለስበት ሁኔታ ላይ ከሙዚየሙ ኃላፊዎች ጋር ውይይት አድርጓል። ለተግባራዊነቱም አስቀድሞ መደረግ ስላለባቸው ሂደቶች ምክክር ተደርጓል። መረጃው የጀርመንና አካባቢው ሀገረ ስብከት ህዝብ ግንኙነት ክፍል ነው። ክብራን ተመልካቾቻችን ለሰዓቱ ያዘጋጀናቸው ዜናዎች እስካሁኖቹ ነበሩ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙሃን መርሃ ግብራት ጋር መልካም ቆይታ።